بسم الله الرحمن الرحيم. قل هذه سبيلي أدعو إلى الله، على بصيرة أنا ومن اتبعني، وسبحان الله وما أنا من المشركين. ነሲሃ ኢስላማዊ ስቱዲዮ ይሄን ተምሩን ላይክ ያለ ደስተሰማዋል። ነሲሃ ኢስላማዊ ስቱዲዮ ከተለት ወደነት ከእሳት ወዳና ወደነት ወዳና ይዘውን ሮበስ ትልቅ ስለሆነ ለዛ ከደሙ ይክስተት እንደጀመረበት ወንኛ ጊዜ አሁን ያለበት ረመዳን ከረመዳን ሁዳን ድራስ የሚናገረው ሁዳን ወለም ቁርአን ከምን ይበል ቁርአን ሲጠቀም ከሚገልጹ መጻሕፍት ሁሉ የመጀመሪያው ይሄን ከሚያቆሩ የሚያደርጋቸው አንዱ ቁርአን የአላህ ንግግር ነው። አላህ Subhanahu Wa Ta'ala ይሄን ቁርአን ለኛ መመሪያ ነው አንኩም ነገር ነው ሳለ ግን ይሄን መመሪያ የሱ ንግግር ራሱ ነው። ለዚህ ፈጣሪ አጭር ሁሉ ይላል ይሆነው ታላቁ ጌታ የተናገረው ንግግር በመሸንደል መልእክቱን ለማወቅና ለተባሩ መቀየር ከሚገኝ ደስታ ይበልጥ ሌላ ደስታ ሊኖር አይችልም። በዚህ መሰረት የቁርአን ሰዎች ትልቅ ደረጃ እንዲሆን አስባለሁ። መልእክተኛው ዐለይሂ ሰላቱ ወሰላም ከሐዲስ አቡ ሙሳ አልአሽዓሪ ከተቀበለው ባዕድ አስሓብ ሱነን እንደሚናገሩት ኢነ ሚን ኢጅላሊላሂ ተዓላ ኢቃመተ ሸይኢን ፊል ሙስሊም وحامل القرآن غير الظالم فيه والجامع عنه وإكرام بالسلطان المقصد سبحانه. الله سبحانه وتعالى كمال الحناسون كمال بركم المدى ونقر الجوست عنده بإسلام الأسر يشدد مسلما ما أكبر اليوم بإسلام جفته يشدد المسلم يشدد يوم يسألون الكنرات لكن دمره ولكنه وحامل القرآن يعني إكرام حامل القرآن غير الغالبين ولا الجافعين القرآن تشرك عميم هنا نقدم دنبال ما يتم على سبيل الله القرآن من كل انشراك وما يتم هنا القرآن تشرك عميم مع الدراء فرصنا لكم تتهني عن النارين مع الدراء نزيلة كرة المسيطة ولا التنمو الصم إكرام حامل القرآن غير الغالبين ولا الجافعين ድንበር ማለት ወራ ተሽራቶ የማስተላለፍ ሆነ ድንበር ዘለል የሆነ ለዘብተኝነት የማይጠራ። ስለዚህ ቁርአን መሸከም ራሱ ሰለፈን ትልቅ ቁርባን መሆኑ ጋር ሰዎች ቁርአን ተመሸከማቸው በቃ ከመንደራቸው ጋር ምናልባት አላስፈላጊ የሆነ ወደ ግራን ወደ ቀኝ ይማን ገጽ ይታል ይስተዋልባቸው ይችላል። ስለዚህ ዛሬ ቁርአን እንደምናስተምረው ሁሉ የቁርአን መልእክት ሰዎች እንዲሸከሙ እናስተምራቸው ይገባል። ቁርአንን ማንበብ እንደምናስተምራቸው ሁሉ ቁርአንን እንዴት መገንዘብ እንዳለባቸው እናስተምራቸው ይገባል። ቁርአንን ማንበብ እንደምናስተምራቸው ሁሉ ቁርአንን በምን መልኩ መተግበር እንዳለባቸው እናስተምራቸው ይገባል። ቁርአንን እንደምናስተምራቸው ሁሉ ቁርአንን በተግባር ገልጾ የሱን አዳም መላበስን ቁርአንን መምሰል የቁርአን መልእክት በላያችን በስብላችን በስባችን ላይ መተባረከን እናስተምራቸው ይገባል። እንደምታወቀው አይሻ ረመላሁ አንሃ ስለመልእክተኛው አለይሂ ሰላቱ ወሰላም ጠይቀበች ስለሳቸው ባህሪ ጠይቀች በተጠቃሚ የተናገረችው ትልቁ ነገር ነው። ካን ኸለቀ ቁርአን እንዲያውም ጠያቂው መጀመሪያ ጠይቀችው ቁርአን ካልባለፈ ያለችው አሁን እንግዲያውስ ካን ኸለቀ ቁርአን ሌላ መብራሪያ ያስፈልገው ለሳቸው ባህሪ ለሳቸው ሰባይ እና መገለጫ ቁርአን ነው። ስለዚህ ይህ የቁርአን መልእክትን የምን ተገብርበት አካሄድ ነው የቁርአን ባለቤት የሚያስደርግ እንጂ ቁርአንን እንደው በቃሎች አመንበው በቂ አይደለም። አላህ Subhanahu Wa Ta'ala የተውራት እና የኢንጂል ባለቤት የሆኑትን አህለ ኪታብ የሚያጻፍ ሰዎች የሚባሉት ሰዎች ሲወቅሳቸው ከማን ሱራ አልማኢዳ ቁል ያ አህለ ኪታብ لستم على شيء حتى تقيموا التوراة والإنجيل وما أنزل إليكم من ربكم ይላቸው። እናንተ የመጽሐፍቱ ባለቤት ሆይ በላቸው በምንም ነገር ላይ አይደላችሁም ምን እስከታደርጉ ድረስ حتى تقيموا التوراة والإنجيل وما أنزل إليكم من ربكم ተውራትና ኢንጂል እንደዚህ ወደ እናንተ የተወረደው መጽሐፍ
ተግባራዊ ስታደርጉ ድረስ በምንም ነገር ላይ አይደለም። አንድ ኪታብ የሚለው ስለያለ እናንተ መሰጠቱ ብቻ ነው በቂ አይደለም። የትልቅ መልእክት ነው። ይህንን መልእክት ከድሮ ጀምሮ ሰዓቦች ይገነዘቡ ስለነበር ትልቁ ዓላማቸውና ግባቸው ቁርአንን አንብቦ መጨረስ አልነበረም። ከማንበብም አንጻር ከመማርም አንጻር ከማንበብ አንጻር ብዙ ሰሓቦችና ከዛ በኋላ የሚፈጠሩ ተቢዒዎች እንደሚሉት አንድን ሱራ ስታነብ ዋናው ትልቁ ቅድም የሱራው መጨረሻ ላይ መድረስ መሆን የለበትም። በሱራ ውስጥ ወይም በዚህ ምዕራፍ ውስጥ የተገነዘብከው ምን ያህል ቁም ነገር አለ? ምን ያህል ጠቅመዋል? ምን ያህል ልብን አለዝቦታል? እና ይህን ሁሉ መልእክት አስተውለን ይህንን ዓላማ አድርገህ መነሳት ይኖርብሃል። ከመማርም አንጻር ነ ቁርአንን ስትማር ይህ ቁርአን ህይወትን እንዲቀይረው አስበህ የጌታ መመሪያ ነው እና ወደዚህ ቁርአን ጨፍ ገብቼ ህይወቴን በዚህ መምራት አለብን ብለህ ሊሆን ይገባል። ለዚህ ነው ሰሓቦች ቁርአንን ሲማሩ ረጅም ጊዜ ውስጥባቸው ነበር። በድሮ ግን የነበሩ ሰዎች የመሸምደድ ብቃታቸው ከኛ ይበልጥ ነበር። በተለይ ደግሞ አረቦች በዚህ ተካሉ ነበር። ምናልባት አንዳቸው አንድን የአረበኛ ጌጥም ምናልባት መቶ ስንኛ ቤትን ግጥም አንዴ ሰምቶ ወዲያው ሊሸምድ ይችል ነበር። ሁሉም ባይሆን ይህ አይነት ተሰጥኦ የነበራቸው በርካታ ነበሩ። ይህ ተሰጥኦ በእነሱ ውስጥ እጅግ የታወቀ ከመሆኑ ጋር ግን ብዙ ሰሓቦች ቁርአንን በአንድ ጊዜ እንዲሁ አንብበው ሸምድደው ለመጨረስ አይቻኮሉም ነበር። የዚህ ምክንያት ምንድን ነው? ውስጡ ያለው መልእክት መረዳት ዋነኛ ዓላማቸው ነው። እንደሚታወቀው ቁርአንን ማንበብ አንድ ትልቅ አጅር የሚያስገኝ ተግባር ከመሆኑ ጋር ነገር ግን በዚህ ላይ ብቻ ካበቃ አደጋም ሊሆን ይችላል። ለዚህ ነው መልእክተኛው ዓለይሂ ሰላቱ ወሰላም ከማ ሰሐ ዐንሁ ዐንደ ሙስሊም ምን ይላሉ? ወልቁርአን ሑጀቱ ለከ አው ዐለይ፣ ቁርአን ለአንተ መረጃ ይሆንልሃል ወይም በአንተ ላይ መረጃ ይሆንልሃል ብለዋል። ለዚህም ነው አቡ ዐብድራህማን ሱለሚና ሌሎች ከሰሓቦች ቁርአንን ሲማሩ የነበሩ ታላላቅ ተቢዒዎች እንደሚያስተላልፉት ምን ይላሉ? አኽበረና አለዚነ ካኑ ዩቅሪኡነና ልቁርአን ከዑስማን ብኒ ዓፋን ወዐብድላህ ብን መስዑድ አነሁም ካኑ ኢዛ ተዓለሙ ዐሽረ አያት ምን ልቁርአን ለም የተጃወዙሃ ኢላ ገይሪሃ ሓታ ያዕለሙ ማ ፊሃ ምን ልዕልሚ ወልዓመል ቃል ፈተዓለምና አልዕልመ ወልዓመለ ወልቁርአን ጀሚዓ። ቁርአንን ሲያስተምሩን የነበሩት እንደነ ዑስማን ብን ዐፋን እንግዲህ በቁርአን እጅግ በጣም ከላቁ ሰሓቦች መካከል አንዱ ነው። ዐብዱላህ ብን መስዑድም እንደዚህ ቁርአን ልክ እንደወረደው በጥራት ሊቀራ የፈለገ ሰው ፈሊቅራ ሊቅራቲ ኢብኑ ኡሚ ዓብድ ይላል መልእክተኛው ዓለይሂ ሰላቱ ወሰላም። ወሁ ብን መስዑድ እና ሌሎችም ሰሓቦች በቁርአን የተካኑ የነበሩ ታላላቅ የረሱል ሰለም ሰሓቦች እንደነገሩን ይላል አስር አንቀጽ ሲወርድ እነዚህ ያወረዱትን አስር አንቀጾችን ብቻ ወስደው ይማሩና ከዛ በኋላ ወደ ሌላ አስር አንቀጾች ከመሸጋገራቸው በፊት በውስጣቸው ያሉትን ቁም ነገሮች፣ መልእክቶች እናም ደግሞ ወደ ተግባር ሊቀየሩ የሚገቡ ትዕዛዛትን ይገነዘብ ነበር። ይህንን ሳያደርጉ ወደ ሌሎች አስር አንቀጾች በፍጹም አይሸጋገሩ ነበር ይላል። ወዘሊክ ቃለ ሸይኹ ልእስላም ተይሚያ ወሊዛሊክ ዐን ተዕሊቀን ዐላ ሃዛ ቀውል ምን አቢ ዐብድራህማን ሱለሚ አታቢዒ ቃሉ ወዘሊክ ካነ ሕፍዙ ልቁርአን ያኽዱ ዐለይህም ሙደ አው ከማ ቃል። በዚህም ምክንያት ቁርአንን መሐፈር ከሌላው በተለየ መልኩ ማለት ነው ረዘም ያለ ጊዜ ይወስድባቸው ነበር ይላል። ለዚህ ነው ዐብዱላህ ብን ዑመር ሱረት አልበቀራን ብቻ ለመጨረስ 8 ዓመት ፈጀበት ይባላል። ብዙዎቻችን ምናልባት በጥቂት ቀናት ውስጥ ሸምድደን እንጨርሳለን። ነገር ግን ዐብዱላህ ብን ዑመር ዋነኛው ዓላማውና ትልሙ ይህንን በቃል መሸምደድ ብቻ ነበር። ረጅም ጊዜ ወሰደበትም ለዚህ ነው። ولذلك قال أنس بن مالك أيضا رضي الله تعالى عنه كان الرجل إذا حفظ أو قال إذا قرأ البقرة وآل عمران جل في أعيننا وفي لفظ جد في أعيننا. عند سوء سورة البقرة هنا آل عمران كقرأ بلن كشمد دلو بزاف بدرو بزين كده كقرأ سيبال زار عند من نيو نبرا بزيو مسعب من جالو مبرا يمان يوم سوء بزاتي مشيرو نقرم عمباب استوهنا درس ነገር ግን በቃል መሸምደድ ነው። ቀርአ ሲባል ማንበብ ብቻ ሳይሆን በቃል መሸምደዱን የሚያሳይ ገለጻ። ሱረት በቅራና ሱረት አሊ ዕምራንን አንድ ሰው ከሸመደደ በእኛ እይታ ይህ ሰው ትልቅ የሆንብን ነበር፣ ትልቅ ቦታ እንሰጠው ነበር ማለት ነው። ጀለ ፊ አዩኒና ወኪላሁም ጀደ ወኪላሁማ ቢመዕነን አንድ መልክና ያላቸው። ስለዚህም ሰዎች ቁርአን ለምን ወረደ አውቀው ተግባሩንም እንደዚሁ ደግሞ ወደ ህይወታቸው ካላመጡ በስተቀር ቁርአንን በቃል መሸምደዳቸው ብቻውን
ብቻውን የሚያስወጣቸው አይደለም፣ ደረጃቸውን የሚያንቅላቸው አይሆንም። ይህን ሁሉ ጊዜ ተግባራዊ በሆነ መልኩ ልጆቻችንን ማስጠን ይገባል። ይህ ባልሆነበት አጋጣሚ አንዳንድ ጊዜ ሰዎች እውቀት ያላቸው ይመስላቸዋል። ቁርአን የሚሆኑ ሌላ ጀማሪዎች የሚመሯቸውን አንዳንድ ነገሮችን በፍጥነት በተረዱ ጊዜ እውቀታቸው እጅግ የሰፋ ይመስላቸውና ከእነሱ በላይ ከባድ እውቀት ያላቸውን ሰዎች ሲጋፉ ይታያል። ምናልባት ቁርአንን እነሱ እንደሸመደሉት ያልሸመደደ ሰው ከነሱ የበለጠ እውቀት ሊኖረው ይችላል። ምክንያቱም ቁም ነገሩ መሸምደድ ብቻ አይደለም። እና በዚህ መሰረት ይህ ቁርአን የቁርአንን አደብ ሊያላብስ ይገባል። ለዚህ ነው ከከድሮ ጀምሮ ይህን አስመልክቶ ዕለማዎች በዚህ ርዕስ ላይ ብቻ የሚጽፏቸው ጽሁፎች ነበሩ። ለምሳሌ እና መሐመድ ብን ሑሴን አልአጁሪ አኽላቅ ሐመድ ቁርአን ብላ ያዘጋጁት መጽሐፍ አለ። አልኢማም አልነወዊ እንደዚሁ አትቢያን ቢአዳቢ ሐመድ ቁርአን ብላ ያዘጋጁት መጽሐፍ አለ። እነዚህ ነገሮች ላይ የምናገኘው ስርዓት የቁርአን ተሸካሚዎች ምን አይነት ስርዓት ሊላበሱ እንደሚገባ የሚያስተምሩ ቆም ነገሮች አሉ። በዚህም የተነሳ አብዱላህ ብን አባስ ከዑመር ጋር አንድ ጊዜ በተወያዩበት አጋጣሚ እኔ ቁጭ ባልኩበት ይላሉ አብዱላህ ብን አባስ ከዑመር አሚር ሙእሚኒን ጋር ሆኜ አንድ ሰው መጣና ከዛ ዑመር ብን ኸጣብ ስለ ሰዎች ጠይቀው ገባ። እናም ስለነከሌ ሲጠይቀው እከሌም ከቁርአንን حفظ يعني قرأ القرآن سباب بلوك ذكر النقاطه محمد بن يا ملك قال لي هون شلال اكلم من يكلم من يبيال بلو سوج قران من مراچون يغلطلت كبا ينجري بنيا استعيد منبات يمياسوبس نجر نعم يمياسوبس نجر تلك نجر وقسم يمن انديام سوج يشقادمبات يميكبا تلك ميدان نجر بن عبد الله بن عباس يهن النجر كذي سر السماع أمير المؤمنين عمر بن الخطاب بعد لبثنا والله لوددت أنهم ما تسارعوا هذه الأيام في القرآن مسارعة هنا أهم بزي كذي لكن نزي إذا نشاكوا القرآن ناس من كتب بين شاكوا دوجت من الدراء بزي كذي عمر قصة سيئة مثل مثل الله ولو قصة سيئة كذن بها لو دبيت كئيبا حزين بطعم أزنينا ተቆጥቼ ቤቴ ቁጭ ብዬ ነበር ይላል። ለምን ዑመር በዚህ መልኩ ያኔ ሲቆጣው የሚከብድ ነገር ሊሆን ይችላል። ትንሽ እንደቆየት የሆነ ሰው መጣና አጅብ አሚረ ሙእሚና ያኔ አሚረ ሙእሚን ይጠራና ቶሎ ወደ እኔ እና ብለሃል ብሎ መልዕክት ላከበት። ወደ አሚረ ሙእሚን ሲሄድ በሩ ላይ ጠበቀኝ ይላል። እናም ዑመር በዚህ ጊዜ ለእብን አባስ አቀረበለት። መን ለዚ ፈሪተ ሚን ቀውል ረጅል አኒፈን ከዚህ ሰው ንግግር ምን ነበር የጠላው? እነከሌም ቁርአንን ተማሩ እነከሌም ቁርአንን ተማሩ ሲባል ምን የሚከብድ ነገር ኖሮ ለምንድን ነው ብሎ ዑመር ጥያቄ ያቀረበለት። በዚህ ጊዜ እብን አባስ ያለውን አስተውል። ምን አለ? ቃለ ያ አሚረ ልሙእሚኒን መታ ተሳርዑ ሃዚህ ልሙሳርዓ እሕተቁ ወመታ እሕተቁ እኽተሰሙ ወመታ እኽተሰሙ እኽተለፉ ወመታ እኽተለፉ ተቃተሉ። በዚህ መልኩ በፍጥነት ከመልእክት ይልቅ ቁርአን መማር ላይ አተኩረው በፍጥነ ቁርአን እንደዚህ በመጨረስ ላይ ትኩረት ሲያደርጉ እሕተቁ ማለት يعني كل واحد منهم يقول الحق عنده ማለት حقን ይዘንድ ነው ብለው በዚህ መልኩ መጣላትና መከራከር ይጀምራሉ ማለት ነው። በዚህ መልኩ መከራከር ከጀመሩ ደግሞ እኽተሰሙ ነገሩ ወደ ተራ ንትርክ ያመራል። حقን ይዘንድ ነው ሲል ያኛው ደግሞ አይን ይዘንድ ነው ሲል ወደ ንትርክ ያመራል። ከተነታረቁ ደግሞ ይነያያል። ከተለያዩ ደግሞ ወደ መገዳደልም ያደርሳቸው ይችላል። ከዚህ በፊት በእስላም ታሪክ ላይ ኸዋሪጆች በአሊ ብን አቢ ጣሊብ በኺላፍነቱ ዘመን በነበረው አንዳንድ አለመግባባቶች የተነሳ በእሳቸው ጦር ውስጥ የነበሩ አንዳንድ ግለሰቦች ከእሳቸው ጦር ራሳቸውን ነጥለው ከዛ በኋላ ለቁርአን እንፈራለን ብለው ከሃዲያን እንደሆኑ ሰሓቦች ይቀሩ ነበሩ። ሰሓቦችን ከሃዲ ያሉ ሰዎች ነበሩ። እነዚህ ሰዎች አብዛኞቹ ቁርአን ይቀሩ ነበሩ፣ የሸመደሉ ነበሩ። አሊ ብን አቢ ጣሊብን የገደለ አብዱራህማን ብን ሙጅሪ የሚባሉ ግለሰብ ዑመር ብን ኸጣብ በፊት ሰዎች ቁርአን መቅራት ስለሚያስፈልጋቸው የሆነ ሰው ላክልኝ ብሎ ዓምር ብን ዓስ ከምስር ደብዳቤ በጻፈበት መሰረት ሰዎች እንዲያስተምር የላከው ወጣት ነበር። ነገር ግን ይህ ሁሉ አልበቃ ብሎ በዚህ በትንሽ ቁንጽል እውቀታቸው ላይ ተመርኩዞ ሰሓቦችን ከሀዲስ ከማለት ደረሱ። ከዚህ አንጻር ኢብኑ አባስ ይህ ነገር ያሰጋው ቁርአንን መማር
መስፋፋቱ አይደለም። ነገር ግን እንዲሁ ቃሉ በመሸምደድና ቁንጽል የሆኑ ከላይ ብቻ የተንጸባረቁ እውቀት መሰል ነገሮችን በመሸምደድ ላይ ብቻ እንዳይቀርቡ እውቀት ጥልቅ ነገር ባይሆን ጠሮ ሁሉም ዘንድ ይገኝ ነበር። አላህ ሱብሃነሁ ወተዓላ አዋቂዎችን ማወደስን ባላስፈለገው ልፋት እኮ ስለሚያስፈልገው አይደለም። በዚህም የተነሳ ነው አብዱላህ ብን አባስ ለማወቅ የሚያስፈልገው ዑመር ብን ኸጣብ ይህንን ከሱ ሲሰማ ማለው ቢላሂ አቡከ ኢንኩንቱ ለአክቱሙሃ ናስ ሐታ ጅተቢሃ። ዑመር ይህን ነገር ሳያውቅ ቀርቶ አይደለም፣ መጀመሪያው ሰው ቢል እንደዛ ገሰሰው ነበር። ምን አለው? ወላሂ ሰዎችን ይህን ነገር ከማለት እደብቅ ነበር። ማለት ይሄ ልቤ ውስጥ የደበቁት አንድ ቁም ነገር ነበር። አንተ ግን አመጣኸዋል። ይሄ ነገር እብን አባስ ሳን ዑመርን ከድሮ ጀምሮ የሚያሰጋው ነበር ማለት ነው። እንደዚሁም ፊሱነን አቢ ዳውድ ሙዓዝ ብን ጀበል እንደሚናገረው ኢነ ሚን ወራኢኩም ፊተነን የክሱሩ ፊሃ አልማል ወዩፍተሑ ፊሃ አልቁርአን ሐታ የእኹዘሁ አልሙእሚን ወልሙናፊቅ ወልከቢሩ ወሰጊር ወረጅሉ ወልመርአ ወልዓብድ ወልሐር። ከእናንተ በኋላ የሚመጣ ዘመን አለ፣ የፈተና ዘመን እና በዚህ ጊዜ ገንዘብ ከድሮ የበለጠ ይበልጥ ይሰራጫል ካለ በኋላ ወዩፍተሑ ፊሃ አልቁርአን በእነዚህ ዘመናት ቁርአንም እንደዚሁ ይሰራጫል፣ ሰዎች ዘንድ እንደዚህ በቀላሉ ይደርሳል። ድሮ ቁርአን በአንዳንድ ቆዳዎች ላይ፣ በድንጋዮች ላይ፣ በአጥንት ላይ፣ በእንደዚህ ነገሮች ላይ ነበር ምንሰራ እንደምሰሩ ያ ነገር ይቀልና ሁሉም ሰው ምናልባት በእጁ ቁርአንን በኪሱ ራሱ እስከመያዝ ደርሷል። ይሄ ጥሩ ነገር ልንዘው ያ ነገር ግን ይህ ሲሆን የሚፈጠረው ነገር ምንድነው? ሙዓዝ ብን ጀበል እንደሚለው ሁሉም ዘንድ ይደርሳል። ሙእሚን የሆነውን ሙናፊቅ የሆነ ወንድም ሴትም ዘንድ ትልቁም ትንሽ ሐታ ባሪያም ባሪያ እንኳን ሰው ዘንድ ሁሉም ዘንድ ቁርአን ይደርሳል። ይሄ አልነበረ ችግሩ። ምን ይላል ቀጥሎ ሙዓዝ ብን ጀበል ረሱል ላ ስለም ያወደሱት ትልቅ ሰሓቢ ስለ ሙዓዝ ማለት ይቻላል። በእርግጥ ይህንን ሐዲስ ሙዓዝ ከራሱ ግንዛቤ ተነስቶ የተነበየው ማለት አይቻልም። ወልኢስናዱ ሐሰን ሰነዱ ሐሰን ደረጃ ይደርሳል። ከዚህ አንፃር ሙዓዝ ወደፊት ይመጣ ነገር አለ ብዙ ሲናገር ይሄ ከረሱል ላ ስለም የሰማው ትንቢት ነው ማለት ነው። ወልጋቂ ነው ህክሙ ረፍ። እናም ይህን አስመልክቶ ምን ይላል ቁርአን በሽሙ ከተሰራጨ በኋላ ምን እንደሚፈጸም ሲናገር ፈዩሽ ረጁል አን የቁል ማ ሊናስ ላ የተቢዑኒ ወቀድ ተረክቱ ቁርአን ثم يقول والله ما هم متبعي حتى ابتدع لهم غيره قال معاذ فإياكم ومبتدع فإن مبتدع ضلالة. እና በዚህ መልኩ ቁርአን ሁሉም ዘንድ ሲደርስ ምናልባት አንዱ ምን ለማለት ይደርሳል፣ ምነው ሰው ይታያል ለምን አይከተልም ቁርአን ከቀረ በኋላ። ዛሬም ቁርአን ሸምዷል፣ ሰሃቦችም ቁርአን ሸምዷል። ግን የዛሬው ሸምሸመድ አሸማደድና የድሮ አንድ ነው እንዴ? ይለያያል አይደል? ግን እሱ በዚህ መልኩ ነው የሚመዝነው። ስለዚህ ቁርአንን ቀርቼ ሳለ ለምን ሰዎች እኔን የማይከተሉኝ? ተከታይ ይፈልጋል። ይህ ትልቅ አደጋ። ሰዎች ተከታይ ማፍራት ሲፈልጉ ነው አደጋ የሚያደርግ። ወደ አላህ ሱብሃነሁ ወተዓላ ዳዕዋ የሚያደርግ ሰው ወደ አላህ ነው ዳዕዋ ማድረግ ወደ ራሱ አይደለም፣ ወደ ጀማዓው አይደለም፣ ወይ ደሁና ምልክት ብቻ አይደለም፣ ወደ ቁርአን ወደ ሐዲስ ብቻ ነው። በዚህ መሰረት ለምንድን ነው የማይከተል? ቀጥሎ ምን ይላል? አንድ አዲስ ነገር እስኪፈጠርለት ድረስ አይከተል። ከዚህ የተለየ ቁርአን የተለየ አዲስ ሆነ ሰዎች ዘንድ በባይተዋል ሊታይ የሚችል አመለካከት እስካላመጣላቸው ድረስ አይከተልም ይላል። ምን ሙዓዝ ይቀጥል ፈእያኩም ዱንያ እንደዚህ አዲስ ሆኖ የሚፈጠረውን ነገር ተጠንቀቁ፣ አትከተሉት ማለት ነው። ፈኢነመ ዱንያ ወላለ እንደዚህ ከቁርአን ውጭ የሚፈጠር ነገር ሁሉ ጥመት ነውና ይላል። ስለዚህ ይህ ሁሉ ማሳሰቢያ የሚመለከተው ሁላችንን ቁርአን የምንማር የምናስተምር ሰዎች ልጆቻችንን የምናስተምርም እንደዚህ። ስለዚህ ይህ ቁርአን ሰዎች ሊላበሱት የሚገባውን ባህሪ እንዳስተማረ ሊያውቅ ይገባ። ቁርአን ሊሐፈዘ ሰው ቁርአን ካልሐፈዘ ሰው የበለጠ ሆኖ እንዲሰማው በኩራት መንፈስም እንዲኮፈስ መሆን የለበት። ናም ቁርአን በራሱ ራሱን የቻለ ደረጃ አለ። ቁርአን የሸመደደ ሰው እንደሚታወቁ ከባድ ደረጃ እና ሽልማት አላህ ይጠብቀዋል። ሌላው ቀርቶ መልክተኛው ዓለይሂ ሰላቱ ወሰላም እንደተናገሩት ይባል ሳሒብ ቁርአን እቅራ ወረተቂ ወረትል ከማ ኩንተ ቱረትሉ ፊ ዱንያ ፈኢነ መንዚለትን ዒንደ አኺራ አይን ተቅረኡሃ። የአኺራ ጊዜ ወደ ጀነት ደረጃዎች እንዲወጣ አላህ ይፈቅድለታል። እናም አንብብ ወደ ላይ ይወጣል። በዱንያስታን እንደነበረው አሳመረ እንደዚህ አንብብ። ደረጃ የሚያበቃው የምትቀራው አንቀጽ ሲያበቃ ሲጨርስ በሐፈዘው ልክ እንግዲህ ደረጃው ከዚህ ያለ ይታለ ማለት ነው። ሰዎች ግን ይህንን አስበው ነው የሚያስቡት። ዛሬ ሊሆን ይችላል ላይሆን ይችላል። ልጆች ብዙ አይወቀሱም፣ ልጆች ልጆች ናቸውና ብዙ መበረታቻ ያስፈልጓቸው ይሆናል።
ግን ከዛ በኋላ በዚህ መልኩ በዚህ አይነት ግንዛቤ እንዳይቀጥሉ የሚያስፈልጉ ትምህርት አሰጣጦችና የተርቢያ ወይም ደግሞ ስብናን የማነስ ስልቶች ያስፈልጉናል ማለት ነው። አለበለዚያ ግን አላህ ሱብሃነሁ ወተዓላ ቁርአን ላይ ቅድም እንደጠቀስኩላችሁ እንዳለው ቁል ያ አህለል ኪታብ ለስቱም ዓላ ሸይኢን ሐታ ቱቂሙ ተውራተ ወልኢንጂል፣ እናንተ መጽሐፍ ባለቤቶች ተውራትንና ኢንጂልን በትክክል ተግባራዊ እስክታደርጉ ድረስ በምን ነገር ላይ አይደላችሁም እንደተባለ ሁሉ ከዛ ይቃሉ ሳሒብ ቁርአን ያ አህለል ቁርአን ለስቱም ዓላ ሸይኢን ሐታ ቱቂሙ ቁርአን፣ እናንተ ቁርአን ባለቤቶች ሆይ ቁርአንን ተግባራዊ እስካላደረጋችሁ ድረስ በምን ነገር ላይ አይደላችሁ كون نقبل نعمل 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 الله عزيزي ما نتكلم والله أعلم وصلى الله على محمد وآله وصحبه أجمعين.